Çıkan sente ne demek? Bilim. Su şu sente ne su? Sıdıs kamsa. Yani ya su? Sıdıs mı kanı? Bugün denem. Yele namuna no de tutta. Le namuna no? Wes le ladde. Ale ladde? Sti asay. Color mu? Color mu? Aw, sint na wagaw ge. Waga? Ha? Waga ehe ke sint ka. Smemma to. Adenya. Sti ba color asay? Agoro alaka. Ne yapıyorlar orada şimdi bakalım. İyi. İyi şimdi ne? Da tokur adam ya. Da agar gibi olacak. Bu da ne? Sen senin mi adam? Senin kamsa. Lila mı lakka kalışı? Malat? Parila diza. Wagaus. Wagaus mu kamsa? Şisti diyor. Kalas tekrar koş. Yani gav gava ka kalayın dedi gaza. Bamaya kendi. Kavdede gaza. Problem. Falan da var şimdi. Defin mi var? Aha. İşte surreus. İtiru gene yamar. Ne ne ወደ ታች የሚወርድ ከሆነ ይደብራል አዝሽ እንዴት ወደ ታች ይሄ ትልቅ ከሆነ አረ አይደለም አይታልቀም እንትን ትንሽ መታቂም እንዴ አይሻ አሁን ይሄ አይውስት ነው ታውቆሻ ይሄኛው ማለት ስሞል ነው ወይስ ሚዲየም ላርጅ ምናምን ትንሹ ሳይዝ ነው ይሄኛው ይሄ ስሞል ነው ይሄ አሁን እንደዚህ ቸደለች ስትለበስ ደግሞ በዚህና በዚህ አይደለም ታነሽ እኮ ልክሽ ነው የሚሆነው ይሄ ማለት ነው ይሄ እንደዛ አይውስት ነው ለሽባው ዋጋው ስንት ነው ታጥ ያለ መጨረሻ ይሄኛ 7 ነው ወደደ ያ አንስት ነው ትጣ ነው ኮማርዬ ስሙ አውቃለሁ እኮ ተርከሽ እንዳልሆነ ተቀለሻን 700 ምናምን ውድ ነው እኮ አንስት ነው እስቲ ቆይ አያን ለማንም ነው ቆይ እንስማ መግዛቴ ስለማይቀር እንዳማራጭ እንደ ገባ ሳይ ነው እንደሚገዛ ገና መግባቴ ነው ቆይ መጣ Thank you.
ማን ትናለሽ? የልጆች የውስጥ ልብስ ካነቴራ? አዎ። ስንት ናት እቺ? 50 ግን ትንሽ ናት። እንትን አለ ሱሪው ቆምጣውስ? ቆምጣው የለ ሰነቴራው ነው። ከእንትኑ ነው እኔ የፈለኩት ከቁምጣው ጋራ ያሉት መቀምሱ ስንት ነው? ይሄኛ ስታይ ያምራል። በጣም ያምራል። ለነገሩ በቃ ሙድ ያስፈልጋል። ብዙ ሙድ ስለሚያስፈልግ ይሄ ምንድን ነው ያስፈልግ? በቃ ቦርጭ ምናምን የሌለው ሴት ሻንቃጣ የሆነች ግን በጣም ያምራል። በጣም ሲለበስም እንደዛ 950 አል መጨረሻው ለማንኛውም ምን ይሁን ሌላ የልጆች የውስጥ ልብስ አለ። ጃፖን ኮምፕሌት ነው ወይስ እንዴት ነው? ኮምፕሌት ስንት ናት? በሙሉ የለሽ? ሙሉ በሙሉ እጅ እጁ ሙሉ የሆነ ማለት ነው። አዎ እንደሱ አመከ ምናምን ነው። ቁጥሩ አይታይም። እስቲ አይ እነዚህ ቁጥር የላቸውም። ግን ለአንድ አመት ልጅ ለሁለት አመት ልጅ ይበቃል። አሁን አመት ከምናምን ከሆነ በእንትን በዳይፐር ስለሚያነሱማ እንደዚህ ናቸው። የሚያጠር ጥሩ ስለምታድግ ነው። እስቲ እንትኑ ቦዲ ጃፓን ሹራው ስንት ነው? ወዲያው ነው ብድግ የሚያደርጓት። እጅ ስድስት ነው መጨረሻው። እሺ ከአምሳ ረግሽ አልቀለሻል። አልተገናኘን። ስንት ነው የፈለግሽ? በሌላ ከለር የለሽ? የውስጥ ሳለሽ የውስጥ የሚለብሱት ቦዲ እና ቁምጣ አለ አይደል? ነጩ የለም። የእሱ የዱባይ ነው። ያው ሰው ላይ እኮ አያለሁ እኮ የዱባይ ናቸው የሉ ማለት አለ ይመጣል፣ ግን አሁን የሉም ነው የምልሽ። ግን እነዚህ አሪፍ ናቸው። አዎ ይሄ አሪፍ ነው፣ ግን ላይ በሙሉ ግሯንት እንዳይልብኝ ፈልጌ ነው እኮ እንትን ይሄ ታይት እንትን ያለውን አድርገሽ ካልሲ ያለው ታይት አለ አይደለ? እሱን ከውስጥ ታረጊላትና እነዚህን ታረጊያለሽ። እንደዛ ነው እኛ የምናረግላቸው፣ ቅዝቃዜ እንዳይኖራት አይደለ? እግሯም ሽፍን እንዴ እኮ
የታይቱን ታይቱን ድፉን ታይት አልብሰሽ እነዚህን ታረጋለሽ። እስቲ ለማንኛውም ልዩ እሺ ማለት እንዳማራጭ ማለት ነው። ውስጥ ወንድ ፈለጭ ቁስ ሳሳሽ ታይት